ጤና ይስጥልን እንዴት ናችሁ ሁላችሁም ባላችሁ ሰላማችሁ ይብዛ እንግዲህ ሰሞኑን ተከታታይ የሆነ ቪዲዮ ያቀርብንላችሁ እንገኛለን ከባለፈው ከC++ ማለት ምንድነው ከምለው ከኮምፒውተር ዴፊኒሽን ጀምረን ዘን ፕሮግራሚንግ አይተን ከዛ በኋላ ቤዚክስ ኦፍ C++ የምለው C++ የተወሰነ ባለፈው ቪዲዮዎች ካለፉት ቪዲዮዎች አይተናል ዛሬ ደግሞ ስለ variable data types and constant የሚሉት እነዚህ ስለ ሶስቱ በደንብ እናያለን ማለት ነው variables እንግዲህ በሌሎች ማትስ ኮርሶች ላይ እንደምታውቁት ማይታወቅ ነገር ዲክሌር ማድረግ ስንፈልግ የማናውቀው ነገር unknown የሆነ ነገር ዲክሌር ለማድረግ የሆነ variable እንሰይማለን ይሄም ከዛው እኩል ነው ስለዚህ የሆነ variable ተጠቅመን ያንን variable ግን ሜሞሪ ላይ ቦታ ስቶር እንዲያደርግ እናደርጋለን ሜሞሪ ላይ ስቶር ሲያደርግ ደግሞ ዳታ ታይፕ ምን አይነት ነው ሜሞሪ ላይ ስቶር የሚደረገው በኢንቲጀር መልክ ነው ወይ በሪል ነምበር ነው ሆል ነምበር ነው ዴሲማል ነው የሚለውን አብሮ ይመጣል ማለት ነው ስለዚህ variable we can define a variable as a portion of memory to store determined value መጀመሪያ ቫልዩ ለማስቀመጥ variable ያስፈልገናል ያቺ variable ግን ሜሞሪ ላይ የሆነች ቦታ ትይዛለች ማለት ነው ለሷ የሚሆን ሜሞሪ ላይ ስቶር ታደርጋለች ለምሳሌ a is equal to 5 which means 5 is assigned for a 2 is assigned for b and then a is equal to a plus 1 የምትለው እዚች ጋር a plus 1 means a first a 5 ነበረ እዚች ጋር 5 plus 1 ሲሆን 6 ይሆናል 6 is assigned for a so result is equal to a ስንት ነበረች 6 ነች 6 minus 2 4 ይሆናል ማለት ነው የዚህን አውትፑት ስሩ ብንባል መጨረሻ ላይ 4 ይሆናል ማለት ነው ስለዚህ መጀመሪያ variable ዲክሌር እናደርጋለን ዲክሌር ካደረገን በኋላ ሜሞሪ ላይ ይታወቃል በዳታ ታይፕ ለይተን እናስቀምጠው variable እንላለን ማለት ነው ዳታ ታይፕ የምንለው ደግሞ ምን አይነት variable ነው ሜሞሪ ላይ ስቶር የምናደርገው ነው ዳታ ታይፕ ለጊዜው 5 ነው የምነግራችሁ አንዱ int ነው int ማለት integer ማለት ነው ሁለተኛው int እንግዲህ int ማለት integer ነው ስቶር ማድረግ የሚችለው ሁለተኛው float ነው float ደግሞ ስቶር የሚያደርገው ስለምንድነው ዴሲማልን ብቻ ነው ስቶር የሚያደርገው ዴሲማል ብቻ ሶስተኛ ደግሞ char ስቶር የሚያደርገው ምንድነው ካራክተርን ብቻ ነው አራተኛ ላይ boolean ማለት true or false ስቶር ያደርጋል እነዚህን one by one እናያለን ማለት ነው አንድ ባንድ እናያለን ሌላኛው ደግሞ ያልነገርኳችሁ identifier ማለት እንግዲህ valid የሆነ ዳታቤዝ እንዲኖረን valid የሆነ variable እንዲኖረን የሚያግዘን ነው ስለዚህ identifier means a collection of letters numbers and underscore እነዚህ ሶስቱ ኮምቢኔሽን ናቸው identifier የሚሉት ስለዚህ valid identifier ለመሆን ምንድነው መሆን ያለባቸው ወይ በአንደርስኮር መጀመር አለበት ወይ በሌተር መጀመር አለበት ግን በነምበር መጀመር አይችልም የነዚህ ሶስቱ ኮምቢኔሽን ቢሆንም የነምበር የአንደርስኮር እና የሌተር ቢሆንም በአንደርስኮር መጀመር እንችላለን አይደንቲፋየር በሌተር መጀመር እንችላለን ማለት ነው ስለዚህ variable የአይደንቲፋየር አንዷ ነች ማለት ነው ዳታ ታይፕም አይደንቲፋየር ነው variableም አይደንቲፋየር ነው ሌላኛው ደግሞ keyword ነው keyword እንግዲህ keyword means a reserved word in programming language reserved word ናቸው እንደ አይደንቲፋየር መጠቀም አንችልም እነሱ reserved ናቸው already predefined ናቸው reserved for predefined statement መጀመሪያ አንድ ዲፊኒሽን ተሰጥቷችሁ ለዚህ ፐርፐስ ተብሎ ሴቭ ተደርጓል bool የምትለው true or false ለማተካት already reserved ሆናለች
break reserved ነው case catch car class const cast continue default ሊሌት እዚህ ጋር የምታዩት እነዚህ እንግዲህ ኪወርዶች ናቸው ኪወርድ የምንለው በፕሮግራሚንግ ላንጉዌጅ ውስጥ ሪዘርቭድ የሆኑ ወርድ እንደ ቫሪያብል መጠቀም የማንችል ለራሳቸውና ለራሳቸው ፐርፐስ ብቻ የምንጠቀማቸው ናቸው ማለት ነው ሌላ ነገር ያልነገርኳችሁ C++ ላንጉዌጅ ኬስ ሴንሲቲቭ ነው ኬስ ሴንሲቲቭ ማለት ካፒታል እና ስሞል ሌተር የተለያዩ ናቸው ማለት ነው በካፒታል ሌተር ተጠቅመን በስሞል ሌተር ዲስፕሌይ ለማድረግ ብንሞክር ቫሪያብል ዲክላሬሽኑ በስሞል ሌተር አድርገን በካፒታል ሌተር ኦፕሬሽን መጠቀም እንፈልግ አንችልም ማለት ነው ምክንያቱም የተለያዩ ናቸው እዚህ ጋር እንደ ምሳሌ መውሰድ እንችላለን ሪዛልት የሚል በካፒታል የተጻፈና ሪዛልት እዚህ ጋር አር ብቻ ነው ካፒታል እዚህ ጋር ደግሞ ዩ ካፒታል ነች ሶ ኤልም ካፒታል ነው እቺኛው ሙሉ በሙሉ ስሞል ነች እቺኛው ሙሉ በሙሉ ካፒታል ነው እዚህ ጋር ደግሞ አር ነው ካፒታል ሶስቱም የተለያዩ ናቸው in case of C++ language because they are case sensitive ማለት በትንሽ ነገር ሴንሲቲቭ ናቸው ማለት ነው ኬስ ሴንሲቲቭ ማለት እንግዲህ ስፔሻል ሎወር ኬዝ እና አፐር ኬዝ ነው ማለት ነው ሶ ካራክተር 1 ባይት ነው ስቶር ማድረግ የሚችለው ሾርት 2 ባይት ሎንግ 4 ባይት ኢንት 2 ባይት ናቸው እነዚህ ማንበብ ትችላላችሁ ስላይዱንም አታች ላደርግላችሁ እችላለሁ ማንበብ ትችላላችሁ ማለት ነው ሌላው ደግሞ ዲክላሬሽን ኦፍ ቫሪያብል ይባላል ቫሪያብል ማለት እንግዲህ ሜሞሪ ላይ የሆነ ቦታ እንዲዝ መጀመሪያ ቫልዩ ከመጫናችን በፊት ቫልዩ ራሱ ላይ ከማድረጋችን በፊት ቦታ ሊኖረው ይገባል ያንን ቦታ እንዴት ነው እንዲኖረው የምናደርገው መጀመሪያ ዲክላሬሽን ይባላል ማሳወቅ ለኮምፓይለሩ ማሳወቅ አንድ ቫሪያብል ለመጠቀም መጀመሪያ ዲክሌር መደረግ አለበት መታወቅ አለበት ሜሞሪ ላይ መታወቅ አለበት ቫሪያብል ያ ቫሪያብል ለኮምፓይለር መታወቅ አለበት ስለዚህ እዚች ጋር የምናየው ምንድነው ዲክላሬሽን ኦፍ ቫሪያብል int የሚለው ኢንቲጀር ማለት ነው ስፔስ እናደርጋለን a then ስቴትመንት ስለሆነ ሰሚኮሎን ያልቃል ማለት ነው ስለዚህ እዚች ጋር ቫሪያብል ዲክሌር ተደርጋል ከዚህ በኋላ a መጠቀም እንችላለን float ዳታ ታይፕ ነው my number የሚል ደግሞ ቫሪያብል ነው ማለት ነው my number የሚባል ቫሪያብል ዲክሌር አድርገን ከዚህ በኋላ መጠቀም እንችላለን ሌላኛው ደግሞ ቫሪያብል ዲክሌር ስናደርግ int a, b, c, d ብለን በኮማ እየለያየን የመጨረሻውን ግን ሰሚኮሎን በማድረግ ዲክሌር ማድረግ እንችላለን በሌላ ኦፕሽን ከፈለገን int a ሰሚኮሎን int b ሰሚኮሎን int c ሰሚኮሎን ይሄን ማድረግ እንችላለን ሌላኛው ደግሞ በአንድ ላይ መጻፍ ከፈለገን int a ሰሚኮሎን int b ሰሚኮሎን int c ሰሚኮሎን አድርገን መጠቀም እንችላለን ከዚህ ሁሉ ግን የሚመረጠው እዚች ጋር a b c ሰሚኮሎን የምትላ ተመራጭ ነች ማለት ነው ይሄ ቫሪያብል ዲክላሬሽን ነው ስለዚህ ቫሪያብል ዲክሌር ስናደርግ በኢንት ዲክሌር ማድረግ እንችላለን በካር ዲክሌር ማድረግ እንችላለን በፍሎት ዲክሌር ማድረግ እንችላለን በቡሊያን ትሩ ፎልስ ከሆነ ዲክሌር ማድረግ እንችላለን ማለት ነው ቫሪያብል ዲክሌር ስናደርግ እንግዲህ እነዚህ ዳታ ታይፖችን መጠቀም እንችላለን ማለት ነው ሌላኛው ሳይንድ and unsigned ቫልዩ ስንሰጥ ሳይንድ ከሆነ ማይነስ ኦር ፕላስ ካለው እንግዲህ ፖዚቲቭ ከሆነ ፕላስ ባንልም ኖርማሊ int a is equal to 5 ማለት 5 ፖዚቲቭ ነች ማለት ነው unsigned ከሆነ ፖዚቲቭ ነው ሳይንድ ከሆነ ባንጠቀም ይመረጣል unsigned ፖዚቲቭ ነው ሳይንድ ኔጌቲቭ ነው ማለት ነው ሶ ቫሪያብል ዲክላሬሽን ላይ ሌላው ደግሞ በኮድ ሙሉ በሙሉ ተጠቅመን እናያለን እዚች ጋር በመጀመሪያው ላይ ሲንግል ላይ ኮሜንት አለ ኦፕሬቲንግ ዊዝ ቫሪያብል ስላል ይሄ ለኮምፓይለር አይነበብም ምክንያቱም ኮሜንት ውስጥ ነው ያለው hash include iostream.h int main int እዚች ጋር int ስለተጠቀም return 0 ከታች የግድ ይኖራል ማለት ነው ከርሊ ብሬስ ከፍተናል ዲክሌሪንግ ቫሪያብልስ እዚች ጋር ኮሜንት ነች ምንም ቬክተር ላተም int a b a እና b ዲክሌር አድርገናል ሌላኛው ቫሪያብል ደግሞ ሪዛልት የሚባል ቫሪያብል ዲክሌር አድርገናል እዚች ጋር ኮሜንት ነች ፕሮሰስ ቫልዩ የላትም a5 b2
a equal to a plus 1 ስለዚህ አሳይመንት ስለሆነ እዚች ጋር 5 ነበር 5 ሲደመር 1 a 6 ሆናል ተቀይራለች a አሁን እዚች ጋር a ስንት ነች 6 ነች ሪዛልት is equal to a 6 ነች 6 ይቀነስ b 2 ነው 4 ይሆናል ማለት ነው ኮሜንት ነው እዚች ጋር ፕሪንት አውት ሪዛልት ላይ ኮሜንት ነው ምንም ዲስፕሌይ የሚደረግ ነገር የለውም see out result ይሄ see out result ማለት እዚህ ጋር ዲክሌር ያደረኩት እዚች ጋር ዲክላሬሽን አለ እዚህ ጋር ቫልዩ ይዟል አራት ለሪዛልት ተሰጥቷል ስለዚህ see out ሪዛልት ማለት አራት ወይም ደግሞ ሪዛልት ላይ ያለው ቫልዩ ዲስፕሌይ ያድርግልኝ ነው ተርሚኔት ዘ ፕሮግራም ሪተርን 0 ሆናል አውትፑታችን አራት ይሆናል ይሄ ሁሉ ኮድ አራት ቁጥርን ዲስፕሌይ ለማድረግ ነው ማለት ነው ሌላ ደግሞ initialization means declaring a variable and then assigning some value for that variable type identifier አለ ከዛ initial value ለዛች variable መስጠት ማለት ነው so variable declare አድርገን ከዛ በኋላ value መስጠት እንችላለን ማለት ነው so variable declaration ደግሞ variable declare ስናደርግ ደግሞ በሁለት መንገድ ከፍለን እናያለን አንዱ ግሎባል variable የምንለው ነው ሁለተኛው ደግሞ ሎካል variable የምንለው ግሎባል variable የምንለው ከሜን ፋንክሽን ውጭ ዲክሌር ካደረግን ያንን variable ግሎባል variable ብለን እንጠራለን ከሜን ፋንክሽን ውጭ ሜን ፋንክሽን ወይም ደግሞ ሌላው ፋንክሽን ውስጥ ብሎክ ውስጥ የሆነች ትንሽ ብሎክ ውስጥ ዲክሌር የተደረገችው ደግሞ ሎካል variable እንላለን ሜን ፋንክሽኖች ከሆነ የትኛውም ፋንክሽን ውስጥ መጠቀም እንችላለን ማለት ነው ምክንያቱም ከሜን ውጭ ነው ከብሎክ ውስጥ ነው ብሎክ አልተደረገም ከሜን አባቭ ሜን ነው የሚገኘው ያ ቫሪያብል ማለት ነው አሁን ለምሳሌ int integer የምትለው car a character car a string 20 እነዚህ unsigned int number of cents እነዚህ ምንድናቸው ቫሪያብል ናቸው ግን ግሎባል ናቸው የትም ቦታ መጠቀም እንችላለን ማለት ነው ለምሳሌ እዚች ጋር unsigned int number of cents ይመጣና unsigned short age እዚች ጋር age short age የምትለዋ ምንድነች ቫሪያብል ነች ግን ሎካል ነች float number another one የሚሉ ሁለቱም ቫሪያብል ናቸው a number የሚልና another one የሚሉ ሁለቱም ሎካል ናቸው ከዛ see out enter your age ብሎ see in age ካለ እቺ ሜን ውስጥ ስለሆነች ኢንስትራክሽን ናት ሜን ውስጥ ነች የምትገኘው እዚሁ age ማስገቢያ ነች ማለት ነው ሶ እቺ ብሎክ ነች እቺ ሜን ፋንክሽን ውስጥ የምትገኝ ነች ሎካል ነች ግን እዚህ ጋር ካራክተር ኢንቲጀር የሚለውን እዚህ ውስጥ ብንጠቀም እንችላለን ምክንያቱም ግሎባል ነው ግሎባል የምንለው ከሜን ፋንክሽን ውጭ ሆኖ የትም ቦታ መጠቀም የምንችል ቫሪያብል ማለት ነው ሌላው ሊትራልስ ነው ሊትራል ማለት ኮንስታንት ማለት ነው ኮንስታንት ቫልዩ ዝም ብለን ነምበር ኮንስታንት የሆነ ነምበር ስንጠቀም ሊትራልስ ብለን መጥራት እንችላለን ኔጌቲቭ ሊሆን ይችላል ፖዚቲቭ ሊሆን ይችላል ነምበሩ ዘን ስለ ግሎባል እና ሎካል ቫሪያብል እዚህ ጋር ዲፊኒሽኑ ነው ፖስት ቪዲዮን ፖስት አድርጋችሁ ማንበብ ትችላላችሁ ማለት ነው ካራክተሮች ደግሞ የሚጠቅሙን ካራክተሮች ዲስፕሌይ ማድረግ ያ ባክዋርድ ስላሽ አድርገን ባክዋርድ ስላሽ n ከሆነ ኒው ላይን ነው አርድ ከሆነ ካርድ ሪተርን ነው t ከሆነ ታብ ነው v ከሆነ ቨርቲካል ታብሌሽን ነው b ከሆነ ባክስፔስ ነው f ከሆነ ፔጅ ፊድ ነው b ቢፕ ነው a አለርት ነው then እቺኛው ደግሞ እዚች ጋር ያለችው ባክ ዋርድ ስላሽ አድርገን ሲንግል ኮት ካደረገን ሲንግል ኮት ደብል ዲስፕሌይ ማድረግ ያነች ይሄ ደግሞ ደብል ኮት ነው ይሄ ምንም ኩዌስቸን ማርክ እዚች ጋር ኩዌስቸን ማርክ አለ ኩዌስቸን ማርክ ነው ባክዋርድ ስላሽ ሁለቴ ከሆነ ደግሞ አንዱን ዲስፕሌይ ማድረግ ያ ነው ማለት ነው for example ቺኛዋ የመጀመሪያዋ ኒው ላይን ታብ ሌፍት እነዚህ ስፔስ ያደረገን መጠቀም እንችላለን ማለት ነው መሃል ላይ የምንጠቀም ከሆነ ኒው ላይን እየሆነ ይላል ኒው ላይን አዲስ መስመር ነው ታብ ከሆነ ደግሞ ስፔስ ማድረግ ያናቸው ማለት ነው ለዚህ
ዲክሌር ኮንስታንት ቫሪያብልም ዲክሌር ማድረግ እንችላለን ሪትራንስ ያልነው ማለት ነው ኮንስት ኢንት አሁን እዚህ ጋር ኮንስት ኢንት ዊድስ ስንት ነው 100ን ለዊድስ ሰጠን ግን ኮንስታንት ነው ሁሌም ይሄ ቫልዩ ነው ዲስፕሌይ የምናደርገው ማለት ነው ኮንስታንት ካርታ ቲ እዚህ ጋርም ዲክላሬሽን ነው ኮንስታንት ዚፕ 12 440 የምንለው ዲክሌር ያደረግናቸው ናቸው ማለት ነው ግን ኢንቲጀር ናቸው ሁሉም እስካሁን ዲክሌር ያደረግነው ሶ ቫሪያብል እንደዚህ ዲክሌር ማድረግ እንችላለን ቫሪያብል ዳታ ታይፕ ኮንስታንት ይሄን ይመስላሉ ማለት ነው በሚቀጥለው ደግሞ ስለ ኦፕሬተርስ ምን እንገናኛለን እስከዛ ድረስ የኛን ቪዲዮ ሰብስክራይብ ላይክ ሼር በማድረግ ለሁሉም እንዲደርስ ማድረግ ትችላላችሁ ከዚህ በፊት ብዙ ፕሮግራሚንግ ላንጉጆችን ሰርተን አፕሎድ አድርገናል ጃቫ ሌሎች ፕሮግራሚንግ ላንጉጆችም ኢንትሮዳክሽን ቱ ኮምፒውተር ብዙ ቪዲዮዎች ከ80 የሚበልጡ ቪዲዮዎችን ሰርተን ለቀናል እነሱን ወደ ኋላ እየገባችሁ መጠቀም ትችላላችሁ ፕሌሊስት ውስጥ ገብታችሁ ኦር ቪዲዮ ውስጥ ገብታችሁ የፈለጋችሁትን መጠቀም ትችላላችሁ የኛን ቻናል ሰብስክራይብ ሼር በማድረግ ለሌሎች እንዲደርስ ማድረግ ትችላላችሁ ለዛሬው በዚህ ጨርሰናል በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩ